በጉብኝት መርሃ ግብሩ ላይ የተገኙት የክልሉ ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው የክልሉን የስንዴ ምርት ፍላጎት ለማሟላት በትኩረት እየተሰራ መሆኑን አስረድተዋል። አርሶ አደሮችን በማህበር በማደራጀት የግብርና ስራዎች ኮርፖሬሽን ጋር በጋራ ሆነው እንዲሰሩ በማድረግ እንዲሁም በክልሉ የሚገኙ ዘር በመባዛት የሚታወቁ አርሶ አደሮችን ባለሀብቶችንም በጋራ በማነጋገር የዘር ችግር ለመቅረፍ ትኩረት ተሰጥቶ እየተሰራ ይገኛል። በ2015 እና 16 የመኸር አዝመራ 328000 ሄክታር መሬት በተለያዩ ሰብሎች መልማቱን የገለጹት ምክትል ርዕሰ መስተዳድሩ ከዚህም ውስጥ ከ7 ሚሊዮን በላይ ኩንታል ምርት ይገኛል ተብሎ ይጠበቃል ብለዋል። በዘንድሮ አዝመራ ደግሞ ከ26000 ሄክታር በላይ ማሳ በስንዴ መሸፈኑን አቶ ማስረሻ ተናግረዋል። ከተሰራው ከ328000 ሄክታር መሬት ውስጥ ወደ 26992 የሚሆነው በአካባቢያችን በመኸር የሚለማው ስንዴ ነው። ዛሬ ላይ ተገኝተን እያየን ያለነው እየለማው ከሚገኘው ከ26992 ሄክታር የስንዴ ማሳ ውስጥ በተለየ ሁኔታ በክልሉ ግብርና ምርምር ኢንስቲትዩት ድጋፍና በኮንታ ዞን በጋራ በመቀናጀት በአርሶ አደር ማሳ ላይ እያባዛን ያለነው ቅድመ መስራች የስንዴ ዘር ይሆናል ማለት ነው። አርሶ አደሮች ብዙ ጣውረዶችን ተቋቁመው የልፋታቸውን ውጤት በማየታቸው እንኳን ደስ አላችሁ ያሉት የኮንታ ዞን ዋና አስተዳዳሪ አቶ ነጋ በራ የክልሉ ግብርና ምርምር ኢንስቲትዩት የአርሶ አደሩን የምግብ ዋስትና ለማረጋጋት የሚያደርገው እንቅስቃሴ ተጠናክሮ መቀጠል እንዳለበት ጠይቀዋል። እዚህ ቦታ ላይ ይህንን የምርምር ስራ ለመስራት ብዙ አርሶ አደሮች ባለሙያዎችን ከተለያዩ ቀበሌያች አምጥተን እዚህ አካባቢ ላይ አቆይተን አንድ ሳምንት ሁለት ሳምንት ቆይቶ ሰርቶ ነው ወደዚህ ደረጃ ላይ ያደረሱት። ባለሙያዎችም ሰፊ ድጋፍ ለማድረግ ብዙ የተቸገሩበት ሁኔታ ስላለ መልካም ፈቃዳችሁ ከሆነ እዚህ አካባቢ ላይ ቢያንስ የግብርና ምርምር ኒውስ ጣቢያ ተቋቁሞ በእንደዚህ አይነትና ተመሳሳይ ለግብርና ስራዎች የሚሆኑ ስራዎች የሚሰራበት የምርምር ውጤቶች የሚወጡበት ሁኔታ ለማም እንድታመቻችሁልን እየጠየኩኝ የክልሉ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር አቶ አማኑኤል አለሙ 32 የግብርና ቴክኖሎጂዎች መጠናቀቃቸውን ገልጸው አብዛኞቹ ፓኬጅ ተዘጋጅቶላቸው ለተጠቃሚ መተላለፋቸውን ተናግረዋል። የክልሉን የምርጥ ዘር ጥያቄ ለመመለስ በዘንድሮ መኸር ወቅት በ78 ሄክታር መሬት ላይ ቅድመ ምስራች የተለያዩ ሰብል ዝርያዎችን በማባዛት ላይ እንደሚገኙ ገልጸው ከነዚህ ውስጥ 54.5 ሄክታር ስንዴን በንዑስ ጣቢያዎች በአርሶ አደሮች ተሳታፊነት የመነሻ ዘር ብዜት እየተከናወነ ነው ብለዋል። ከክልሉ ፍላጎት አንጻር የክልሉ የምርጥ ዘር ጥያቄ ለመመለስ ባሉን አቅሞች ሙሉ በመግባት የክልሉን ዘር የማዘጋጀት ተግባር እና ኃላፊነት እንዳለን ሁሉ በዚህ በመኸር ወቅት በአጠቃላይ 78 ሄክታር መሬት ላይ ቅድመ መስራች የሆኑ የተለያዩ ሰብል ዝርያዎችን በማባዛት ላይ ያለን ሲሆን ከዚህም አጠቃላይ ማሳ ወደ 3542 ኩንታል የስንዴ መስራች ዘር ይገኛል ተብሎ ይጠበቃል። በባለፈውና በዘንድሮ የመኸር አዝመራ ከ19000 ሄክታር በላይ ማሳዎች በተለያዩ ሰብሎች ለመሸፈን ታቅዶ እስካሁን ባለው ከ19400 ሄክታር በላይ መከናወኑን የዞኑ ግብርና አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ አቶ ማስረሻ ሀዳሮ ተናግረዋል። በክልሉ ግብርና ቢሮ የመነሻ ቴክኖሎጂ ብዜትና ዘር ምርምር ዳይሬክተር አቶ ታምራት ገብሬ የክልሉን የዘር አቅርቦት ችግር ለመቅረፍ መጠነ ሰፊ ጥረት እየተደረገ ነው ብለዋል። በኩታ ገጠም የስንዴ ዘር ብዜት ከተሳተፉ አርሶ አደሮች መካከል አርሶ አደር ታደለች ገብሬ፣ አርሶ አደር ገበዙ ጋሞና ሌሎች በሰጡት አስተያየት የግብርና ባለሙያዎችን ምክረ ሀሳብ ተጠቅመው ስንዴን እያለሙ መሆናቸውን ገልጸው የተሻለ ውጤት እንደሚያገኙ ተስፋ እንዳላቸው ተናግረዋል። በጉብኝቱ የተገኙት የደውሮ ዞን ዋና አስተዳዳሪ አቶ ደስታ ደምሴና የቤንች ሸኮ ዞን ግብርና ደን አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ አቶ መስፍን ጉብላ ተሞክሮን በየዞናቸው በማስፋፋት አርሶ አደሩን ተጠቃሚ ለማድረግ እንደሚሰሩ ገልጸዋል።